بسم الله وولد ومنفس قدوس أهدو أملاك آمين بإثيوبيا مدير اندي هنا إثيوبيا تلاتو اچوا سيكبوات عندو نو سيتبابروبات بتلاتشا سينسوبات يتورنت وري بيبوتاو سيسما رهاب سدت مفناقل سيبزا يتوادو امنت تكتايوچ بگجرا سيچفچفو مفناقل سيبزا ኢትዮጵያውያን በገጀራ ሲጨፈጨፉ ቅጥሯ መፈራረስ ሲጀምር የሰላም ምልክት ሲጠፋ ጠላቶች ድንበሯን ሲከቧት ሲያስጨንቋት ጥሩ መሪ ደጋባት ሲጠፋ የእግዚአብሔር አገልጋይ ነን የሚሉ ቅድስና ሲጎድላቸው በቅድስት ሀገር ኢትዮጵያ እርኩሰት ሲታይ በዘረኛና ደም አፍሳሾች ጭንቅና መከራ ሲበዛ ጽዋው ሲሞላ የሚተከል ሊተከል የሚነቀል ሊነቀል ሰዓቱ ሲደርስ ጌታ እግዚአብሔርም ከሰማይ ወደ ኢትዮጵያ ተመለከተ ካለፈው ተመረው በነሳ ተመልሰው እንደሆነ ብሎ የሚወዳቸውን በመድር በስቃይ ያሉትንና በሰማይ ከርሱ ጋር ያሉትን ቅዱሳንን ወደ ኢትዮጵያ ሰዎች ላከ ቅዱሳኑም ጌታቸው እንዳዘዛቸው ወደ ኢትዮጵያ ወራጃዎች ሄደው ህዝቡን እየሰበሰቡ እንደታዘዙ መልእክቱን ለኢትዮጵያውያን አደረሱ። ህዝቡም ሴት ወንድ ህፃን ሽማግሌ ሳይል ከሁሉም ክልል ከሁሉም ብሔር ብሔረሰብ ከሁሉም ሃይማኖት ከኦርቶዶክስ ተዋህዶ ከእስልምናው ከፕሮቴስታንቱ ከዋቄ ፈናው ተሰብስበው كيس، باباس، منوكسي، دياقون، سباكيان، ممهران، شيخ، باستر، شماغلي، اباقدا، زماري، زفاين، تماري، استماري، غبري، نقادي، ومبدي، دها، بالهابت، هلوم، هلوم هزب، ملكتن وچو قدسان ودكت ارواتشو بوتا، درسو ጌታ እግዚአብሔርም ቀኑ ሲደርስ እናቱን ቅድስት ድንግል ማርያምንና ቅዱሳን መላእክትን አስከትሎ ወደ ኢትዮጵያ ሰዎች መጣ። ህዝቡ ከሊቅ እስከ ደቂቅ ተሰብስቧል። የሚተራመሰው ህዝብ በሚያው ነገር ተገርሟል። ግራ ተጋብቶ ጸጥ አለ። ሁሉም በዝምታ ተዋጠ። ከህዝቡ መካከል ቪዲዮ የሚቀርጽ አለ። ፎቶ የሚያነሳም አለ። ለጥያቄና ለሙግት የቸኮለ አለ። ከቤተ መንግስቱም ከቤተ ክህነቱም የተሰበሰቡ ፖለቲከኞች ሚኒስቴሮች ካድሬዎች ዘፋኞች ዘማሪዎች ጋዜጠኞች ጥያቄዎቻቸውን ለማጅጎድጎድ አሰፍስፈዋል ሊቃውንቱ አገልጋይነን የሚሉ በትቢት ተሞልተው ያዩታል ጋዜጠኞች ቦታቸውን የቤተ ክርስቲያን አገልጋዮችም ቦታቸውን ያዙ ጥቂቶች በግንባራቸው ተደፍተው ቅዱስ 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 እያሉ ሰገዱለት። እናንተ ባታመሰግኑኝ ድንጋዮች ያመሰግኑኛል ያለ ጌታ ህዝቡ ቢረሳው አምላክነቱ አባትነቱ ባይገባቸው ከዚህ ዘመን ትውልድ ኢትዮጵያውያን ሺህ ጊዜ ሰማይና ምድር ዛፍና ነፋስ ድንጋዮችና እንስሳት ተሽለው ተገኙ። በቃሉ የፈጠራት ፀሐይ አምላኳን ስታይ በደመና ተከለለች። ተራሮች ተንቀጠቀጡ። ነፋሳት ፈጣሪያቸውን እንደሰው ምድር ላይ አይተውት ጸጣሉ። ድንጋዮች መንገድ ለቀቁ። ምድር አምላኳን በመሸከሟ ተንቀጠቀጠች። በዙሪያዋ የነበሩ እንስሳት በግንባራቸው ተደፉ። ጌታ መሃል ላይ ሆኖ የሰውን የልብ ጠማማነት አየ። ተመለከተ። አዘነም። ለኢየሩሳሌም ከተማ እንዳለቀሰላት ለኢትዮጵያም ማለቀሰላት። እናንተ የኢትዮጵያ ህዝቦች ብታውቁ የሰላማችሁ ቀን ዛሬ ነበር። ካይናችሁ ከልቦናችሁ ተሰወረ። ጠላቶቻችሁ ሀገራችሁን ቤተክርስቲያንን የሚከቡበት ቀን ይመጣል። በኢትዮጵያዊነታችሁ
የቀደሙት የቅዱሳን አባቶቻችሁ ልጆች ስለሆናችሁ ሰንደቋን ስለያዛችሁ ሃይማኖታችሁን ስለወደዳችሁ እነሆ ብዙዎች ጠላት አድርገው ሊያጠፏችሁ ይነሳሉ ይመጣሉ ያስጨንቋችኋል እናንተ ግን ከኔ ከቤቴ ርቃችኋል እውነት እላችኋለሁ ያጠፏችኋል ያሳድዷችኋል ያስጨንቋችኋልም በአራቱም ማዕዘን ከበው ይዟችኋል እናንተን ይገድሏችኋል ቅጥራችሁ ይፈርሳል ልጆቻችሁን ይገድላሉ ለቅሶና ዋይታ ይበዛል ድንጋይ በድንጋይ ላይ አይተውላችሁም የሰላማችሁን የንስሐ ጊዜ የይቅርታ ዘመንሽን አላወቅሽም ልጆችሽ አመጽን መረጡ የዓለምን ከንቱ ነገር ፈለጉ ከቤቴ ራቁ ቤቴንም አቃለሉ ሕጌን አልጠበቁም ከአመጸኛ መሪዎች አባቶች ጋር ተባበሩ ነጻነትን ጠሉ በድንቁርና ተሞሉ አብዝቼ በቀርባቸው አብዝተው ከኔ ራቁ አለ በየቦታው ጉሩምርምታ ተሰማ እርስ በርሳቸው ተንሾካሾኩ ብዙ ጥያቄ ወደ ህሊናቸው ተመላለሰ ጌታም እንዲህ አለ ህዝቡን እየተመለከተ የቀደሙ አባቶቻችሁ እናቶቻችሁ ስለ ቀናች ሃይማኖት ስለ ቤተ ክርስቲያን ስለ እኔ ስለ እናቴ ስለ መንግስቴ አብዝተው ወደዱኝ እኔም ወደድኳቸው አከበርኳቸው በየተራራው በየዋሻው እየተንከራተቱ እስከ ሞት ታመኑ ችግርና ረሃብ ጥሙን ያልተሸነፉ የነገስታት ቁጣን ታግሰው ወደዱኝ እኔም ወደድኳቸው ለልጆቻቸውም ቃል ኪዳን ገባሁላቸው ምህረት ቸርነት ተርላ ደስታ ሰላም ልሰጣችሁ መጣው አስቀድሜ ልጆቼን ልኬ መክሬ ነበር እናንተ ግን አልሰማችሁም አልተቀበላችሁም ልባችሁም አልተመለሰም ዛሬም ብትሰሙ ቃሌን ብታከብሩ እንደ ፈቃዴ ብትመላለሱ እንደ ቀደመው ወደ ነበረ ክብራችሁ ልመልሳችሁ እነሆ መጣሁ ቃሌን መልእክቴን በሥጋ ዕውቀታችሁ መርምራችሁ ተቻችሁ መልእክቱን የሚያስተላልፉ አገልጋዮችን ነቀፋችሁ ሰደባችሁ አሳደዳችሁ ገደላችሁ በልማድ ትመላለሳላችሁ በጥላቻ ተሞልታችኋል ቅድስና የላችሁም ምግባራችሁ የአሕዛብ ሆኗል እንደ ፈቃዴ ሳይሆን እንደ ፈቃዳችሁ ትኖራላችሁ እያለ ሕይወት የሆነ ጌታ ሕይወት በሆነ ቃሉ እውነቱን እየነገረ ገሰጻቸው እንደ አባትነቱ ቸር የሆነ አምላክ ፍጥረቱ ሲጨነቁ የማይወድ አባት የኢትዮጵያን ሕዝብ ለመናቸው ወደ እኔ ተመለሱ አላቸው በሕዝቡ ዘንድ ትርምስ ተፈጠረ ማጉረምረም በየቦታው ተሰማ እርስ በርሳቸው መነጋገር መጠያየቅ ጀመሩ ተወዳጁ ጌታም በዝምታ ሲመለከት ቆይቶ ወደ ጳጳሳት ወደ መነኩሴዎችና ካህናት ወደ መምህራን ወደ ቆሙበት ቀረብ ብሎ እያያቸው እንዲህ አላቸው እናንተ የቤተ ክርስቲያን አገልጋይ አባቶች ጳጳሳት መነኮሳት ካህናት አደራ የሰጠዋችሁ በጎቼ ወዴት አሉ? ጠቦቶቼስ የት አሉ? ግልገሎቼስ የት ናቸው? አደራ የሰጠዋችሁ ሕዝብ ወዴት አለ? ስለምትበሉትና ስለምትጠጡት አትጨነቁ የሚለውን ሕያው ቃሌን ትታችሁ ወደ ዓለም ስትሄዱ ልጆቼ ወዴት ሄዱ? አደራ የሰጠዋችሁ ሕዝቤ ዛሬ ወዴት አለ? ቤቴ ሰው አልባ ሆኗል። ማህሌቱን ሰዓታቱን ቅዳሴውን ያለ ሕዝብ ትጮሃላችሁ። ከሕዝቡ የምትፈልጉት ገንዘቡን ብቻ ነው። እናንተ ጳጳሳት፣ ካህናት፣ ዲያቆናት የቤተ ክርስቲያን አገልጋዮች ነን እያላችሁ በስሜ ትነግዳላችሁ፣ ትደልላላችሁ። ሕዝቤ እየተሰደደ እየተገደለ እየተጨፈጨፈ እየተራበ እየተጠማ ገንዘብ እየሰበሰባችሁ ሕንጻ ታንጻላችሁ፣ ሰው አልባ ቤት ታቆማላችሁ፣ ሕዝቤ ተበትኖ ገንዘብን ትሰበስባላችሁ፣ ስለ ገቢ መቀነስ ትጨነቃላችሁ፣ ስለ ደሞዛችሁ ታስባላችሁ፣ ሕዝቡ ያስገባውን አስራት በኩራት በድፍረት ትሰርቃላችሁ። በኮሚቴ ተሰብስባችሁ ንብረቴን ዘረፋችሁኝ፣ ቤቴን ባዶዋን አስቀራችሁ፣ ለማኝ ተረጂ አደረጋችኋት። የቃል ኪዳኑ ታቦት ወጥቶ ገንዘብ ትሰበስባላችሁ፣
سلمنا اللاچو للمات جنزب عمتو تلا اللاچو هزبي جنزبون هابتون اوقاتوني ساتال جن بتفات منجر سيهد كفو سران سي سرا كتساسات منجرو كمطفو سراو اتملسوتم نسحا يميقبا كدوس يهونون سغايننا كبور دمين يميقبل يلم بيقبلوم سايقباتشو سايقباتشو بدفرتنو ترغمون يكفل كلاتشون واغا عاوكوتم سغاننا دمين بزوج عقاللوت يالا فرهات يالا تهتنا يالا انبا بدفرت تقبلوت انانتا عقاللاتشو زك عدرغاتشو استماراتشو هاتشو النسو من ديهو عدرغو لجوچه بوقت معنس انديهم بدفرت تككلي حال هنا نغير سيسرو يايياچو زم مالاچو طواات سرغاچون بقربان ادرغو ماتا بسغانا بدمي لاي دانكيرا زللوبت زفنوبت عقللوين تزبابتوبين براساچو منغد هيدو ينين منغد طلو انانتم تككلينيون منغد ياوقاچو جين منغدون سوراچو باچو طوات ماتا سلا سلام سلا هاگر که علاوی منگستگار تسارال لاچو بمقدس هفیت منگستن تا گلگ گلال لاچو لچه گراچو هلو مفتهه کنه که مفلده گیلک ببال سلطاناتن نا بمنگستات اندیهون بوک اتاچو مفتهه لمانیه تفلگال لاچو انان تا پاپاسات انان تا ایسینو دوس آبالات اونهت نو ایمالاچو باگری بیتو پیا للفوت امسامتات کرن منگست تنگلوال. ییتو پیا ویتا کرستیانم میلچم. منفسین کننان تا کاداچو هیم پاپاسات لیانسی چی؟ بکن، یو وخ، هز بیلائی منفس کدوسن کاسات در کبت همسا امت. هونه، بیتین اندن نان تا یاد افات، یه ناگات، یا کوششات، یه الات، اصال نفولت الاتی ستاتی لم. የምታገለ ግሉት እኔ እኔ ተገረፍኩላችሁን የተሰቀልኩላችሁን እና የሞትኩላችሁን አባታችሁን ፈጣሪያችሁን ሳይሆን ሰሜን ከመይጠሩ ነገስታትና መንግስታት ጋር ተባብራችሁ በዘር ተከፋፍላችሁ የመንግስት አገልጋይ ሆናችሁ በርቅና በሽምግልና ስም እየደለላችሁ ስንቱን ሀገር ወዳድ ጀግና አስገደላችሁት አሳሰራችሁት እንደናንተ ቤቴን ያቆሸሸ ሀገር ያጠፋ هزبين بغوچين كنتو لفسفس سو تكتاينا سو عملاكي بادو يادرغي اندن نانتا يلم اندنانتا كهانات الناب عباسات يسطواتشوهن عدرا بللاتشوه محلاتشوهن عفرساتشوه هزبو منگر سيست هجين سرعاتين سيت تلالف بكنتو سيمالالس مقدسين سياق قللو قربانين بنكات بچلتا اندهو يتكبلو سياركسود زم مثل اللاچو بچلتان ينت ملكت اللاچو علم افساچو تالفا اللاچو انده كفاچو انده رقو بلاچو كبيتي فسو ماراقاچو هاچو سرعاتي ناتفاچو هجي ناقاچو اندهو بكنتو اگراچو بچان دي ملالس عدرگاچو بيتي يتسالوت بيتنو انان تغين يوم بديوچو عشا عدرگاچووت ينگاريوچ مسب سبيا የንግድ ማዕከል አደረጋችሁት በቤቴ ዙሪያ አንጻ ገንብታችሁ ገንዘብ ተሰበስባላችሁ ስለ ገቢያችሁ ትደክማላችሁ አጥሬና ፍርሳችሁ ንግድ ቤት ከፈታችሁ የሚገባውን ንብረት ገንዘብ ተባብራችሁ በድፍረት ዘረፋችሁ እኔንም መቅደሴንም አልፈራችሁም መልካም የሚሰሩ እንዳሉ ብዙዎቻችሁ ግን በኮሚቴ ተሰባስባችሁ ቤቴን ባዶ አደረጋችኋት እጅና እግሯን አስራችሁ ወዳችሁን ወላችሁ በቤቴ ዙሪያ ድሃ ደካማ እንዲያርፍበት የራበው እንዲጠግብበት የተጨነቀ እንዲጽናናበት ማደሪያ አጣ ማደሪያ እንዲሆንለት የኔ ፈቃድ ነበር በሕግ መጽሐፍም ተጽፎላችኋል እኔ የምወደው ሳይሆን እና የናንተን ፈቃድ ታደርጋላችሁ እንደ ዓለሙ ተሰራላችሁ ወዮላችሁ ፍርድ በዙሪያችሁ ነው እናንተ መምህራን ጳጳሳት ካህናት ቤቴን ህግን ከጠላችሁ ከራቃችሁ ብዙ ጊዜ ሆናችሁ በያው ደምህረቱ ህዝቡ ሊያውቀው ሊማር የሚገባውን ብዙ ዑነት ሳለ እናንተ ግን ቃሌን አጣማችሁ አዙራችሁ ትጮሃላችሁ
ቅዱስ ቃሌን ወንጌልን ገንዘብ ማኛ መነገጃ የሥራ መስክ ይሁድ መሙያ አደረጋችሁ በነገስታት ዘንድ መወደጃ ክብር ማግኛ ስልጣንና ሹመት ለማግኘት ተጠቀማችሁበት ማንኛችሁ ናችሁ ህዝቤ ሲሰደድ ሲገደል ከልባችሁ የጮሃችሁ ቤቴ ሲቃጠል የተቃወማችሁ የታገላችሁ ማን ነው ከናንተ መካከል ሥርዓተ ቤተ ክርስቲያን ሲፈርስ ዶግማና ቀኖና ሲጣስ በአደባባይ እውነቱን የተናገረ ማን ነው ከናንተ መካከል ጳጳሳቱ መነኮሳቱ በብሔር ተዋድ ነው ለስልጣንና ለገንዘብ የብሔር ሲኖዶስ ሲመሰርቱ የተቃወመ የሰጠዋችሁ ክህነት እኮ ዘላለማዊ ነው ጳጳሳት የመንግስት አገልጋዮች ህዝብን ስለገደሉ ሲሸልሟቸው ጳጳሳቱ ከመንግስት ጋር አብረው ሲሰሩ ህዝብን ከገደለ ቤቴን ካቃጠለ ከሀገር ጠላት ጋር አብረው ሲቆሙ ሲሰሩ እናንተ ምን አላችሁ ጳጳሳቱ ካህናቶቹ ከማይመስላቸው ጋር ከእስላም ከመናፍቅ ከጣዖት አምላኪ ከዲያብሎስ ልጆች ጋር አብረው ለጸሎት ሲቆሙ እናንተ ግን ዝም አላችሁ ብርሃን ከጨለማ ዲያብሎስ ከኔ ጋር ታቦት ከጣዖት ጋር ምን ህብረት አለው ብዙዎች ጳጳሳት ከካሃዲ መናፍቃን ጋር ከጨለማ ሰዎች ጋር ህብረት እንዳላቸው ያወቃችሁ እናንተ ግን ዝም አላችሁ የጳጳሳት ሹመት እያሉ ለአባቶቻችሁ የሰጠዋቸውን ሥርዓት ሲጥሱ ህግን ሲያፈርሱ በዘር ተሰባስበው ሲሽዋሽዋሙ ማን ነው ከወንጌል ከፍትሐ ነገሥት ከሕግና ከሥርዓት መጽሐፍ ጠቅሶ ያስተማረ ማን ነው ተሳስታችኋል ትክክል አይደላችሁም የእግዚአብሔር ሕግ ፈቃድ እንደዚህ አይደለም ያለ ማን ነው እነማን ናችሁ ለሕዝቡም እውነቱን ያስተማራችሁ የተናገራችሁ ለእውነት የቆማችሁ ከእናንተ ከሁላችሁም ሺህ ጊዜ ተሽሎ ታች ያለው ምስኪን ምእመን ቤቴን ጠላቶች ሲያስጨንቋት እውነቱን እየመሰከሩ ለእምነታቸው የቆሙት የሞቱት እኒሁ የተናቁት ልጆቼ ናቸው። እውነት እላችኋለሁ ተዋህዶ ቤቴን ጠላት ከጎዳት ይልቅ እናንተ የጎዳችኋት በለጠ። ጠላት ካፈረሳት በላይ እናንተ ያፈረሳችሁት በለጠ። አሕዛብ ከናቃት እናንተ የናቃችኋት ያስናቃችኋት ሚዛን ደፋ። የቀደመው አባቶቻችሁ እኔንም ቤቴንም አብዝተው የወደዱ ፍቅራቸውን በሰው ህሊና የማይመረመር ጆሮ የማይሰማው በእውነት ተመርምሮ የማይደረስበት ትሩፋት ገድላቸው በወርቅ በብርሃን የተጻፈ ነበር። የወደዱኝ የወደድኳቸው ያከበሩኝ ያከበርኳቸው እንዳልነበሩ ዛሬ እናንተ ተተካችሁ። በነጻ የተሰጣችሁን በገንዘብ ለወጣችሁ። ለገንዘብ የምትዘምሩ ለገንዘብ የምትቀድሱ ለገንዘብ ማህሌት የምትቆሙ ቤቴን የስለላ የደህንነት ዋሻ አደረጋችኋት። ወዳችሁ አምላካችሁ የሆናችሁ ገንዘብ ባለበት አፋችሁን የምትከፍቱ ክብርና ስልጣን በሚገኝበት የምትገኙ ከበሬታ የምትወዱ ኑፋቄ ክህደትን የምትዘሩ እውነት ከማስተማር የምትሸሹ ነገስታትን ጳጳሳትን ካህናትን እንዲመች አድርጋችሁ የምታስተምሩ እነሱ እንዳይከፋቸው ቃሌን የምትሽሩ የምታጣምሙ ናችሁ። ጌታ እግዚአብሔር ወደ ጳጳሳትና ወደ ካህናት ወደ መምህራን በዝምታ ሲመለከታቸው ቆይቶ እንዲህ አላቸው፣ ከናንተ መካከል ማን ነው ቤቴ በአሕዛብ ሲቃጠል ከቤቴ ጎን የተሰለፈ ድምጻችሁን ያሰማችሁ ልባችሁ ያዘነ ስለ ቤተ ክርስቲያን ለሕዝብ ያስተማራችሁ ከናንተ መካከል ማን ነው? ሕዝቤን ሲያሳድዱት ሲያፈናቅሉት ሲገሉት ቤቱን ሲያፈርሱበት ቤቴ በር ላይ ሲያርዱት ለምን ብላችሁ የተናገራችሁ እነማን ናችሁ? ማን ነው ከመካከላችሁ የተሰደዱትን የተፈናቀሉትን የረዳ ሂዳችሁ የጎበኛችሁ በቅዱስ ቃሌ ያጽናናችሁ ያስተማራችሁ ተስፋ የሰጣችሁ የተቃጠሉ ቤቴን የፈረሰውን ቅጥሬን የጎበኛችሁ ስለ ተገደሉ አገልጋዮች ከልባችሁ ያዘናችሁ ያለቀሳችሁ ማን ነው ከናንተ መካከል ቤቴ በአሕዛብ ጳጳሳት ካህናት መነኮሳት የመንግስት ቅጥረኛ ዘረኞች መናፍቆች ሆዳቸው አምላካቸውን ቅድስና የጎደላቸው በግልጽ በአደባባይ የቤተ ክርስቲያን ሥርዓትን ሲጥሱ ቤቴ ለመናፍቅ ለጠላት አሳልፈው ሲሰጧት በቡድን በጎጥ ሲከፋፍሏት ዶግማና ቀኖና ሲጣስ የአሕዛብ መፈንጫ ስትሆን
ከአጋንንት ጋር የተቆራኙ መተተኞች ጠንቋዮች ሲተራመሱባት መቅደሴን ለገንዘብ ለደሞስ ያገለግሉባት ቤተ ክርስቲያን ለመቀጠር ጉቦ ሲቀበሉ ሲሰጡ ዝም አላችሁ እናንተም ተሳተፋችሁ ተባበራችሁ እንዲሁም የቤተ ክርስቲያን አስተዳዳሪዋ አገልጋይ ለመቅጠር ከጥበቃ ጀምራችሁ ጉቦ ተቀበላችሁ እናንተም ቤተ ክርስቲያን ለመቀጠር በገንዘብ ተቀጠራችሁ ጉቦ መማለጃ ከፍሎ የተቀጠረ ክህነቱ ይሻር የሚለውን ቃሌን ህጌን ቸላላችሁ እውነት እላችኋለሁ ከጠላት ጋር ተባበራችሁ ክህነታችሁን አረከሳችሁ ክብራችሁን አዋረዳችሁ መቅደሴን ህዝቤን ለጠላት አሳልፋችሁ ሰጣችሁ ከመንግስት ጋር ተባብራችሁ አጠፋችሁ በጎቼን ለተኩላ ሰጣችሁ አደራችሁን አልጠበቃችሁም ለሆዳችሁ ተገዛችሁ የገባችሁትን መሐላ አፈረሳችሁ ከቅድስና ይልቅ እርኩሰትን መረጣችሁ በእናንተ ላይ ጽኑ ፍርዴ ይፈጸማል ወዮላችሁ ምን ነው ባልተፈጠራችሁ ነበር እናንተ አገልጋዮች ከአጋንንት ጋር ተዋርሳችሁ ህብረት ፈጥራችሁ ልጆቼን አሳበዳችሁ ገደላችሁ ሕይወታቸውን አበላሻችሁ ልጆቼን ለዲያብሎስ አሳልፋችሁ ሰጣችሁ እኔን ባመሰገናችሁበት ሰይጣን አመሰገናችሁ ቤቴን ልጆቼን በቤቴ ዙሪያ ከባችሁ አስጨነቃችሁ ቤቴን የወንበዴዎቹ ዋሻ አደረጋችኋት ከጨለማ ጋር ተባብራችሁ ቤቴን ገንዘብ ለማግኘት በሕዝቡ ዘንድ ጥሩ መስሎ ለመታየት ሆዳችሁን ለመሙላት ተጠቀማችሁበት እንደ ዓለም ሥራ ቆጠራችሁት ከመረጥኳቸው ከወደድኳቸው በቀር ብዙዎቻችሁ ቀላችሁ ተገኝታችኋል ተመዝናችሁም አንሳችኋል ክህነታችሁ ፈርሶ ወንበራችሁ ተገለበጠ ለፍርድ ተላልፋችሁ ትሰጣላችሁ እናንተ የቤተ ክርስቲያን አገልጋዮች በመቅደሴ በእውነት የሚያገለግሉኝን በሃይማኖት በምግባር የጸኑትን ከመንግሥት ጋር ተባብራችሁ አሳደዳችሁ ከቤቴ አባራችሁ የራሳችሁን ስያሜ ለነሱ የሰጣችሁ ለሆዳቸው ስላላደሩ ሕግና ሥርዓቴን ስለጠበቁ ከመንግሥት ፍርፋሬ ስላልተቀበሉ እውነትን ስለተናገሩ እናንተ ግን ጠላችኋቸው አሳደዳችኋቸው ሰላይ ስላልሆኑ ኑፋቄ ስለሌለባቸው ጉቦ ስላልተቀበሉ ጉቦ ስላልሰጡ የቤቴን ንብረት ሽጠው ለግል ጥቅማቸው ስላላደረጉ ተዋህዶ ሃይማኖትን ስላጸኑ ሀገራቸውን ስለወደዱ ሰንደቅ ዓላማቸውን ስላከበሩ መልካም ዘመን ትንሣኤ ኢትዮጵያ አለ ስላሉ የአባቶቻችሁን የቀናች መንገድ ስለመረጡ የፖለቲካ ድርጅትን ስላልደገፉ እናንተ ግን ገፋችኋቸው ወንጀለኞች አደረጋችኋቸው ከቤተ ክርስቲያን አባረራችኋቸው ክፉ ስም ሰጣችኋቸው ዛሬ በየበርሃው በየመንደሩ በየባታቸው ሆነው ስለ ቤቴ በፍቅር በቅናት ያለቅሳሉ መቼ ትፈርዳለህ ቤትህን መች ታጸዳለህ እስከ መቼ ዝም ትላለህ ይሉኛል እስከ መቼ ቤትህን የወንበዴዎች ዋሻ ይሆናል ይላሉ የአሕዛብ የመናፍቅ መፈንጫ ይሆናል እያሉ ያለቅሳሉ እስከ መቼ እንዲህ ይሆናል ይሉኛል ሕዝብን ያለ ጠባቂ እስከ መቼ ዝም ብለህ ታያለህ እያሉ የቤቴን ጉልላት ከርቀት እያዩ ያለቅሳሉ እናንተ ግን ከመናፍቅ ከአሕዛብ ከዋቂ ፍታ ጋር ተባበራችሁ አብራችሁ ጥፋት ሰራችሁ አብራችሁ በላችሁ ለጸሎት ለምስጋና ከማይመስላችሁ ጋር ተሰለፋችሁ ቃሌን ትእዛዜን እያወቃችሁ ናቃችሁ ጨለማ ከብርሃን ጋር ዲያብሎስ ከኔ ጋር ታቦት ከጣዖት ጋር ምን ኅብረት አለው እናንተ ግን ኅብረት ፈጠራችሁ ከማይመስሏችሁ ጋር አብራችሁ በላችሁ ተንቃችሁ ቤቴንም አስናቃችሁ አካላችሁ ከቤቴ ልባችሁ ግን ቤተ መንግሥት አዳራሽ ሆኗል ከናንተ ከጠማማ ትውልድ ጋር እስከ መቼ ኖራለሁ ጌታ እግዚአብሔር ይህን ባለ ጊዜ በሕዝቡም በአገልጋዮቹም ዘንድ ጉርምርምታ ሆነ ፊታቸው ጠቆረ ዓይናቸው ደም ለበሰ የህሊናቸው ጩኸት በረከተ ጌታም የልባቸውን አውቆ እንዲህ አላቸው ስለምን ክፉ ነገር ወደ ልባችሁ ገባ ስለምን ተነካን እውነት ተነገረ አላችሁ ስለምን ልባችሁ ደነደነ ስለምን በትዕቢት ተሞላችሁ
ልብሳችሁን አሳምራችሁ ባፋችሁ እኔንም እናቴንም ቅዱሳንንም ትጠራላችሁ። ባንደበታችሁ እንጂ በልባችሁ ፍጹም ርቃችኋል። በልማድ ቤቴ ትመጣላችሁ። ካለማወቅ የተነሳ አጠፋችሁ። እያወቃችሁን ፍርዳችሁን አበዛችሁ። እናንተ መምህራንን የምትሉ ቤቴን ቃሌን ሳታውቁት በዓለሙ ጥበብ ዕውቀት መረመራችሁ ከከንቱ የዓለም ጥበብ ጋር አስተካከላችሁ። ቃሌን በገዛ ፈቃዳችሁ እንደ ሥጋ ፈቃዳችሁ ተረጎማችሁ አስተማራችሁ። ሕዝቡን አሳታችሁ። ዝቅ ብላችሁ መማርን ጠላችሁ። ጳጳሳትነን መነኮሳትነን የሚሉ ቤቴ የወንበዴዎች ዋሻ ሲያደርጉ ቤቴን ሲያቃጥሏት አገልጋዮቿን ሲያሳድዱ ቤቴን የመንግሥት አገልጋዮች ስትሆን በየአደባባዩ ብዙ የምታስተምሩ በዚህ ጊዜ ግን አንደበታችሁ ተዘጋ። ከኔ ጠላት ጋር ተባበራችሁ። ከኔ ከንቱ ነገሥታትን መረጣችሁ። ከሆዳችሁ ለሆዳችሁ አደራችሁ። እውነት እንዳይነገር ትገረግራላችሁ። ሕዝቡን የመንግሥት ተገዢ ስለ ሀገሩ ስለ ሃይማኖቱ ስለ ቅድስት ቤተ ክርስቲያን ክብር እንዳያውቅ አደረጋችሁ። ያለቆቻችሁን ክብር ከፍ ታስደርጋላችሁ። ብፁህ ብፁህ እየተባባላችሁ ክቡር ክቡራን እየተባባላችሁ ክብራቸውን ልዕልናቸውን ትናገራላችሁ። ሲያጠፉ እያያችሁ ለሕዝቡ ዝም አላችሁ። ከኔ ነገሥታትን ፈራችሁ፣ እነሱን አከበራችሁ። ጌታ ወደ ሕዝቡ እየተመለከተ እንዲህ አላቸው፣ እናንተ ክርስቲያንን የምትሉ ሥራችሁ ግን የአሕዛብ ሆነ። ማተብ ያንጠለጠላችሁ፣ መስቀሉ ፍርሃት ትርጉም ያልገባችሁ፣ ቅድስናን የማትወዱ ጠማማ በትዕቢት የተወጠራችሁ፣ ቤቴን መቅደሴን አቆሸሻችሁ። አርክሳችሁ በእውቀት በጥበብ መርምራችሁ እንዲሁ በልማድ የምትመላለሱ ሐሳባችሁ ኑሯችሁ እንደ መናፍቅ ሆናችሁ። ምንም የማታውቁ ራሳችሁን አዋቂ የምታደርጉ ብዙዎቻችሁ ጠማሞች ናችሁ። በዘረኝነት የተሞላችሁ የዘመኑ ፖለቲካ ያጠባችሁ ለሀገራችሁ ለቅድስት ቤተ ክርስቲያን ግድ የሌላችሁ በየጠንቋዩ በየደብተራ ቤቱ የምትሰግዱ በመተት ወንድማችሁን እህታችሁን ጓደኛችሁን እናታችሁን አባታችሁን የተጠላለፋችሁ ጨለማ የለበሳችሁ ደፋሮች ናችሁ። ሰው የምትከተሉ መንጋ በመንጋ የምትሄዱ በሉ ያሏችሁን የምትጮሁ በድንቁርና የተሞላችሁ ቤቴን ከባችሁ እንደ ምስጥ የምትሰረስሯት ጭቃ ውስጥ እንዳለ ሾህ የምትወጓት እንዲሁ መዝሙር ብላችሁ ከመዝለል ውጪ ከማጨብጨብ ውጪ የማታውቁ የጸበል ቦቴን እየዞራችሁ የምታረክሱ ክብር ፍርሃት የሌላችሁ እንዲሁ በባዶ የምትጮሁ እናንተ ናችሁ። ከቤቴ ይልቅ ከንቱ ዓለምን የምትመርጡ ቤቴን መቀበሪያ ብቻ የሚመስላችሁ ለመንፍቅና ለክህደት የቀረባችሁ ናችሁ። ጌታም እየተዘዋወረ የሚዲያ ሰዎች ወዳሉበት ደርሶ ፊታቸው ቆሞ እየተመለከተ እናንተ የዘመኑ የዲያብሎስ አንደበቶች ለሆዳችሁ ለፍርፋሪ የምትኖሩ ጽዋችሁ ፍርዳችሁ ሞልቷል። ቤቴ ሲቃጠል ሲዘረፍ ሲፈርስ ሕዝቤ ሲሰደድ እያያችሁ እየሰማችሁ ዝም ብላችሁ ሕዝቤ ሲገደል ሲፈናቀል ሲታረድ ሲገደል እያይወቃችሁ ዝም አላችሁ። እውነት መናገርን ጠላችሁ። ሕጌን ቤቴን ሀገራቸውን ሰንደቅ ዓላማቸውን የሚወዱ ልጆቼን ጠላችሁ። ዘር መረጣችሁ። ሚዛን አዛባችሁ። ወደ ሞቀለት ወደ ባለ ጊዜ አጎበደዳችሁ። ሕዝቡ እውነቱን እንዳያውቅ በውሸት ሞላችሁት። ውጭ ናፋቂ ሃይማኖቱን እንዲጠላ አደረጋችሁት። ለዲያብሎስ አሳልፋችሁ ሕዝቤን ሰጣችሁት። ለሆዳችሁ አደራችሁ። ከጊዜ ጋር ተባበራችሁ። እንግዲህ ፍርድ ቀን መጥቷል። አንደበታችሁ ይዘጋል። ወደ እሳት የምትጣሉበት ቀን ቅርብ ነው ሲላቸው ዓይናቸው ደም ለበሰ። በቁጣና በንዴትም ይመለከቱታል። ጌታም ትንሽ ቀረብ ብሎ መከላከያና ፌዴራል ፖሊስ ወደ ቆሙበት ቀረብ ብሎ ለሀገር ቆማችሁ ሕዝብ ሲታረድ
زم علاچو تبابراچوم يا بلا يا تطا يا لبسه حزبن لتجلوت لتطاطفوت متاچو زر مرطاچو گدلاچو مرطاچو حفناقلاچو دبدباچو حصاناتن اناتوچن دفراچو አረዳቹ ገደላቹ እነሆ የቀደሙት የሰጠዋቸውን ጀግንነት ከናንተ የተነሳ ኃይላቸው ተቀማቹ ልትገርሉ እንደወጣቹ ተሞታላቹ የልጆችን ደም እንዳፈሰሳቹ ደማቹ ይፈሳል እንደወጣቹ አትመለሱም አላቹ ጌታ እግዚአብሔርም ራቅ ብለው ወደ ቆሙት መሳሪያ በተከሻቸው ያያዙ ሰንደቅ ዓላማቸውን ግንባራቸው ላይ በጃቸው ላይ ያሰሩ ፋኖ ታጋዮች ፊት ቆመ እነሱም ያባቶቻችን አምላክ ብለው በርከክ አሉለት ጌታም እንዲህ አላቸው እኔ ለዚህ ህዝብ አስነሳዋችሁ ለኢትዮጵያ አስነሳዋችሁ ኃይልና ጉልበት ሰጠዋችሁ በጀግንነት ሞላዋችሁ እናንተን ገጥሞ የሚያሸንፍ የለም ኃይላችሁ ስላሴ ነውና ኃይላችሁ እኔ መድኃኔ ዓለም ነኝና ጉልበታችሁ ቅዱሳን ናቸውና ኃይማኖታችሁን ተዋህዶ ኃይማኖታችሁን መርጣችኋልና ሀገራችሁን ቅድስት ኢትዮጵያን ወዳችኋልና ሰንደቋን አረንጓዴ ቢጫ ቀዩን አክብራችኋልና እኔም የቀደሙ አባቶቻችሁ ጋር እንደነበርኩ ዛሬም ከናንተ ጋር ነኝ ስሜን ስንቅ አድርጉ በእኔ እመኑ ቤቴን ጠብቁ በጦር ግንባር ሁሉ ስሜን ጥሩ እናቴን ቅድስት ድንግል ማርያምን አመስግኑ ያኔ እንደ ዳዊት እንደ ሶምሶን እንደ ሙሴ እንደ ያሱ እንደ ካሌብ እንደ ጌዲዮን ኃይልን ብርታትን ሞገስን እጥፍ አድርጌ እጨምርላችኋለሁ በጦር ግንባር ሁሉ ከመዝመታችሁ በፊት ጸሎት አድርጉ ስሜን ጥሩ የናቴን ስም ጥሩ የቅዱሳንን ስም ጥሩ መላእክታንን ጻድቃን ሰማዕታትን ጥሩ ስዕላቸውን ያዙ መስቀሌን ያዙ መስቀሌን ተሸከሙ ከናንተ ጋር ነኝ ብትሞቱ እንኳን እንዲሁ አልተዋችሁም ለታላቁ ንጉስ ለቆስጠንጢኖስ ለሰራዊቱ ከጋሻው ጋር ከሰይፉ ጋር የመስቀል ምልክት እንዲያደርግ ነገርኩት እሱም አደረገ አሸነፈም እናንተም እንዲሁ አድርጉ ውጊያም ገና አልተጀመረም ብዙ ጠላቶች ገና ይመጣሉ በዙሪያችሁ ያሉትን አጥሩ እውነት እላችኋለሁ ታሸንፋላችሁ ሃይማኖታችሁን ሀገራችሁን ሰንደቃችሁን ይዛችኋልና ታሸንፋላችሁ እርስ በርስ አትጣሉ በእምነት አትለያዩ አንድ ሁኑ እረዳችኋለሁ ታሸንፋላችሁ ድል ከኔ ነውና እናንተ መንገድ ጠራጊ ናችሁ የማወደውንና የማከብረውን ሐሳቤን የሚያስፈጽምልኝን ልጄን ንጉስ አድርጌ ልሾምላችሁ ነው የሚያገለግሉኝን ቅዱሳን ጳጳሳትና ካህናትን መርጭ ያዘጋጅቻለሁ እነርሱ እየመጡ ነው እጅግ ቀርበዋል ኢትዮጵያንና ዓለምን አሳልፌ በእጃቸው ሰጣቸዋለሁ እነሱን ለመቀበል ተዘጋጁ እጅግ ቀርበዋልና ጌታ እግዚአብሔር ፋኖ ለተባሉት አርበኞች እንዲህ ባላቸው ጊዜ ፋኖ አርበኞች ወድቀው ሰገዱለት አለቀሱ ይህን በተናገረ ጊዜ ሌሎች ቅር ተሰኙ ጌታም ዝም ብሎ ሲመለከታቸው የልባቸው ጠማማነት ተመልክቶ እንዲህ አላቸው ስለምን በልባችሁ መጥፎ ሐሳብ መጣ ስለምን በጥፋት በጥላቻ ልባችሁ ተሞላ ስለምን አይናችሁ ደም ለበሰ እናንተ የኢትዮጵያ ህዝቦች የመዳኛ ቀናችሁን አላወቃችሁ ከመከራ ስጋ ከመከራ ነፍስ የምትድኑበት መንገድ ተሰውሮባችኋል ባህሌ ያልተማመናችሁም
በቃሌም አልሰማችሁም። እንግዲህ ወደ መረጣችሁ ትጃችሁን ስደዱ፣ የምትናገሩትን ተናገሩ አላችሁ። የተሰበሰበው ምዝበጭ በጭሁት ተናወጠ፣ ተተራመሰ፣ ግርግር በዛ። አንዱ ጳጳስ መናገርም ጀመረ፣ በእውነት ብፁዓን አባቶች ፊት በመናገሬ ክብር ይሰማኛል። ያስተማርካቸውም እውነት አለው። በቅርቡ ያካሄድነውን የጳጳሳት ሹመት በመንፈስ ቅዱስ መሪነት መርጠናል። በአንድ ብሔር ተይዞ የነበረውን በእኩልነት ሾመናል። ለሕዝቡም በመግለጫ አሳውቀናል። ለኦሮሞውም በአባቱም በእናቱም ንጹሕ ኦሮሞ የሆነ በብሔሩ ንጹሕ ኦሮሞ የሆነ ጳጳስ ሹመናል። ለትግሬውም እንዲሁ በአባቱም በእናቱም ንጹሕ የሆነ ትግሬ ጳጳስ ሹመናል። በእውነት የዚህን ያህል ለመወቀስ የሚያበቃ ክፉ ሥራ የሠራን አይደለም አሉ። ሌላውም ጳጳስ ባለፈውም በአሁንም ዲሞክራሲያዊ መንግሥታችን ባጎናጠፈን መሠረት የቅባትና የተሐድሶ ጳጳሳት መሾም እንፈልጋለን አሉ። አብረን ቤተ ክርስቲያንንም እያገለግልናት እንገኛለን። የማያዳግም መልስ እንፈልጋለን አሉ። ሌላውም ጳጳስ ሰላም ለማስፈን ከሃይማኖት አባቶች ጋር እየሰራን ነው። ልዩነትን አጥበን ለጸሎት፣ ለምህላ፣ ለምስጋና መቆማችን እንዲህ ልንወቀስ አግባብ አይደለም። አሁን ያለው ሰላም አንድነት በጋራ ለጸሎት የቆምነውና ልማታዊ መንግሥታችን ብልጽግና በትጋት ስለሰራ ነው የመጣ ሰላም ነው አሉ። ሌላውም ጳጳስ ቀበል አድርጎ በጩኸትና በቁጣ ለትፈርስ 20 ዓመት ለቀራት ቤተ ክርስቲያንና ሀገር መራብና መቸገር የሚበቃ ይመስለኛል። እንደ ዘመኑ ሊቀየር ሊለወጥ ይገባል አሉ። ይህም ባሉ ጊዜ ድጋፋቸውን በጩኸት ገለጹ። እልልታው ቀለጠ፣ እንደ ባለጌ አሽካኩ። ከተል አድርገው እውነቴን ነው፣ የቀደሙትን ሕይወት ዛሬ መድገም አያስፈልግም። እንደ ዘመኑ መሆን አለበት። ቤተ ክርስቲያን በእውቀት መመራት አለባት፣ በዘመናዊ ትምህርት መመራት አለባት። ከሌሎች እምነቶች ጋር ልዩነትን አጥበን መስራት አለብን። አሁንም እልልታው ቀለጠ። ሌላ ካህንም አንዳንዶች ተወግዛችኋል የሚሉን አሉ። አንተ ምን ትላለህ? እንዴት እንወገዛለን? እንዴት ብፁዓን አባቶችና የመንግሥት መሪዎች የማያውቁት ውግዘት ምን ማለት ነው? አለ። ሌላው ለወሬ የቸኮለ መነኩሴ ደግሞ በዚህ ጉዳይ ላይ መልስ እንፈልጋለን። አንድ ቄስ እንዴት ብፁዕ ጳጳሳት ካህናትን ያወግዛል? በምን ሥራቸው ነው የሚወገዙት? በቅድስና ስላገለገሉ የሆነ መፍትሄ እንፈልጋለን አለ። አንድ ጳጳስም ወደፊት ቀረብ ብለው ይህ ጉዳይ የሲኖዶስና የቤተ ክህነት ብፁዓን አባቶችና የመንግሥት ሰዎች ባሉበት መፍትሄ እንሰጣለን፣ እኛም እናወግዛለን። መፍትሄው ብቻችን ነው። አሁንም መልካም ሥራ ለሠሩ የመንግሥት ሰዎች ሽልማት እንሰጣለን፣ ከጎናችሁም ጎን እንቆማለን፣ ከመከላከያ ሠራዊታችን ጋርም እንቆማለን። ሕገ መንግሥቱ ከሙሴ መሪያችን ጋር እናስከብራለን። አሁን ተራው የኛ ነው። እኛ እንደፈቀድን እናደርጋለን እንጂ ማንም አያዝብንም ብለው ሲናገሩ ሕዝቡ እልልታውን አቀለጠ፣ በደስታ ዘለለ። ሌላው አንድ ጳጳስ ተነስቶ እንዲህ አለ። አንዳንድ ሰዎች አሉ፣ ከእግዚአብሔር የመጣ መልእክት ነው። ሕዝቡን ሁሉ ያውካሉ፣ ከቤተ ክርስቲያን እንዲርቁ ያደርጋሉ። መልእክቱ ካንተ ነው ወይስ ከሌላ? መልእክት እንኳን ሲኖር በእኛ በቅዱስ ሲኖዶስ አባላት፣ በቤተ ክህነቱ እና በካህናቱና በመነኮሳቱ ብትነግረን እኛም ለሕዝቡ እናደርሳለን አለ። አንድ መነኩሴ ደግሞ ብድግ ብሎ መነኩሴ፣ ምንኩስና ክህነት በእውቀት ቢሆን መልካም ነው። ለዚህ እየጠራን ነው፣ ውጤትም አግኝተንበታል። የቤተ ክርስቲያን ሕግና ሥርዓት የቀደመው መንገድ ሰልችቶናል።
በቤተ ክርስቲያን ውስጥ ስንኖር ስናገለግል የረባ ደመወዝ ያገኘነው ትርፍ የለም። ረሃብና ጥም ችግር ነው ትርፉ። ይህ ነገር ደግሞ ሰልችቶናል፣ ጠልተነዋል። ከቤተ ክርስቲያን ካገኘነው ከመንግሥት ጋር ሰርተን ያገኘነው ይበልጣል። ከቀደመው አባቶች የምንኩስና የምነና ሕይወት መሮናል፣ ሸልችቶናል፣ እንደሬት መሮናል። ልማታዊ መንግሥታችን ጋር በክብር በሀብት እየኖርን ነው። የቀደመው መንገድ ጠልተነዋል። ስለዚህ እንደ ዓለም ሰው በከተማ እንደምንፈልገው እየሆን መኖር ነው የምንፈልገው ሲሉ አሁንም በድጋፍ ጩኸት ምድር ተንቀጠቀጠች። የሕዝቡ ጩኸት ጸጥ ሲል ቤተ ክርስቲያን በእጃችን ናት፣ ሁኚ ያልናትን ትሆናለች። ከእኛ በተረፈ ፍርፋሪ ነው እያኖረች ያለችው። ከእሷ ምንም ያገኘነው ነገር የለም። ቆሽሾ ተርቦ ከመታየት በቀር ቤተ ክርስቲያን አሁን ካለባት ድህነት ቀንበር የምትላቀቀው ለሺህ ዓመት የተቆረጠውን የሮም ካቶሊክ ጋር አንድ ስትሆንና ከሰላማዊ መንግሥታችን ከብልጽግና ጎን ስትሆን ብቻ ነው። ያለዚያ ለዘመናት በእንጨትና በጭቃ ስትሰራ ስትፈርስ ትኖራለች። አንድ ከሃዲ ጳጳስ ሌላውን አስከትሎ ቤተ ክርስቲያን አሁን ያለችው በቅዱሳን ጸሎት ሳይሆን በእኛ ገንዘብ እርዳታና በሊቃውንቱ በመምህራኑ ትምህርት ስብከት ነው። ቤተ ክርስቲያን በጾምና በጸሎት በስግደት ብቻ አትቆምም። ማኅበረ ርኩሳን የሚባለው ስም ለእኛ አይገባንም። በወጣቱን በወንጌል በዝማሬ እንዲያመሰግን እያደረግነው ነው። ቤተ ክርስቲያን የፖለቲካ ተሳታፊ እንድትሆን እያደረግን ነው። አሁን ፓርቲ መስርተን የደረሰብንን ወቀሳና ትችት ለእኛ አይገባም ሲሉ ሕዝቡ ተከታዮቻቸው ድጋፋቸውን በጩኸትና በዝማሬ ገለጹ። አንድ መምህር ደግሞ እንዲህ አለ፣ ስለ ኢትዮጵያ ትንሣኤ እንወቅሳለን። መጻሕፍቱን ሁሉ መርምረን ፈለግን፣ ግን ኢትዮጵያ ትንሣኤ አላት የሚል አላገኘንም። ካለም ገና ከብዙ ዘመን በኋላ ነው። ሌላ ጳጳስ በቁጣ አቋርጦ ገብቶ የኢትዮጵያ ትንሣኤ የላትም የላትም፣ አትነሳም፣ በቃ ዳግም አትነሳም። ልጠፋ 10 ዓመት ያልሞላት ሀገር፣ በእርስ በርስ ጦርነት የተፋጀች ሀገር፣ ቤተ ክርስቲያን ትንሣኤ የላትም፣ ኢትዮጵያም ትንሣኤ የላትም። ለዓለም ሁሉ ብርሃን አትሆንም፣ ለራሷም አትሆንም። በወንጌልም የለም፣ አልተጻፈም። ኢትዮጵያ ምንም አይደለችም፣ እንደ ማንኛውም ሀገር ተራ ሀገር ናት። ብርሃን ናት ይላሉ፣ ብርሃን አይደለችም። በድህነትና በጨለማ እየማቀቀች የምትኖር ሀገር ብርሃን አትሆንም። ሕዝቦቿ በረሃብ የሚኖሩባት ሀገር ለጧፍ ለምና የምታበራ ቤተ ክርስቲያን ብርሃን አይደለችም። ትንሣኤም ቤተ ክርስቲያንም የላትም። ቤተ ክርስቲያን ትንሣኤ የላትም። ኢትዮጵያን ትንሣኤ የላትም። ኢትዮጵያም የዓለም ብርሃን አትሆንም፣ ራሷ ጨለማ ናት። ይህ ጳጳስ እንዲህ ባለ ጊዜ ዲያብሎስ ልጆቹንና ራሱን በደስታ ከሰው ጋር በጩኸት ደገፈ። ሌላው ጳጳስ ተብዬ የተሰጠንን አደራ ተቀብለው የብፁዓን አባቶች ከመንግሥት ሰዎችና ከውጭ ረጂዎች በመታገዝ የቴሌቪዥን ድርጅት አቋቁመን በስብከትና በዝማሬ ከሌሎች እምነቶች ጋር አብረን እየሠራን ነው። ሌላው ቴዎድሮስ የሚባል ንጉሥ ይመጣል ይላሉ። በመጽሐፍ ቅዱስ የለም። ሺህ ዓመት ትንሣኤ የሚባል የለም። እነዚህ የዓለም ብርሃንን የሚባሉ መልእክት አሉ፣ ብዙ ያወራሉ። የእኛ ንጉሣችን መሪያችን የብልጽግና መሪያችን ብቻ ነው። ሌላ ንጉሥ አይመጣም፣ አንፈልግም አሉ። የዋቄ ፈታ የጥቁሩ አምላክ የዲያብሎስ ልጆች አብረው ከሰው ጋር በድጋፍ ጮኹ። ሌላ የወንጌል ደላላ ወንጌልን በየሚዲያው እየሰበክን ነው፣ ብዙ ተከታዮች አሉኝ። ከኔ የተሰወረ የወንጌል ቃል የለም። ዕውቀት ትምህርት የሌለው ያልተማሩ ያልተመራመሩ ተራ ምናምንቴ ሰዎች አፋቸውን ከሚከፍቱ ምንም አይነት መልእክት ቢኖር እኔ ለሕዝቡ ለማድረግ ዝግጁ ነኝ። ሰባኪ ነኝ የሚል ደግሞ በትዕቢት ቆሞ ስለ መሪያችን ጥሩ ያልሆነ ትንቢት የሚናገሩ አሉ። ስለዚህ ምን ትላለህ?
የጳጳሳቱን ምርጫ እንዴት እስታየዋለህ? አለ። አንድ መናፍቅ ፓስተር መናገር ጀመረ። የቤተ ክርስቲያን አገልጋዮች ሰላም ማምጣት ለምን አልቻሉም? አሁንም እያስተዳደርናት ያለነው የኛ ሰዎች ናቸው። ሰዓታት፣ ኪዳን፣ ቅዳሴ ይላሉ። ከመፍረስ ከመጥፋት ማንም ቤተ ክርስቲያንን አያድናትም። በቅርቡ በተዋህዶ ቤተ ክርስቲያን ሙሉ በሙሉ እንገባለን። አብረን ጌታን እናመሰግናለን። ጌታን እንቀበላለን። ቤተ ክርስቲያን እየፈረሰች ነው። ለራሷ ለሕዝቡም መሆን አልቻለችም። ገና ትፈራርሳለች፣ ትበተናለች፣ ትጠፋለች አለ። ዳቪሎስ በሰዎች ላይ በደስታ ዘለለ። አንድ ጠባብ ቄስ እንዲህ አለ። በአንድ ብሔር ቋንቋ ብቻ ነው ቅዳሴውም፣ ሰዓታቱም፣ ፊደሉም፣ ዜማውም፣ መጽሐፉም። ጊዜው የኛ ነው። ወደ እኛ መቀየር አልቻለም። ለዚህ መፍትሄ ይሰጠን። ሌላ ፓስተር ብድግ ብሎ ጌታ ነው የነገረኝ። ተዋህዶ እንደምትፈርስ ራእይ አሳይቶኛል። ከተዋህዶ ጋር ምንም ኅብረት የለንም። ስለ ተዋህዶ፣ ስለ ኢትዮጵያ፣ ስለ ትንሣኤ ነው እየተወራ ያለው። አሁን የጌታ መንፈስ በእኔ ላይ ነው። እግዚአብሔር ያለኝን ልናገር። የኢትዮጵያ ተዋህዶ ቤተ ክርስቲያን ትፈርሳለች። የእኛ ቸርች ለዘላለም ትኖራለች። አሁንም እናገራለሁ፣ እግዚአብሔር በእኛ ቸርች እንጂ በተዋህዶ ቤት የለም። እግዚአብሔር በተዋህዶ ቤት የለም። ሰውም ሰይጣንም እኩል ጮኸ። ደግሞ ማርያም ታማልዳለች፣ ቅዱሳን ያማልዳሉ ይሏሉ። ቢያማልዱ ተዋህዶን ባዳኑ ነበር። ተዋህዶ ትፈርሳለች አለ በጩኸት። ደጋፊዎቹም በጭብጨባ ደገፉት። አንድ ምሁር እንዲህ ደግሞ አለ። በኢትዮጵያ የተፈጠረውን ምሁራን ተሰባስበው መፍትሄ ለማምጣት እየሞከርን ነው። ምንም አይነት መንፈሳዊ እርዳታ፣ የቤተ ክርስቲያን እገዛ፣ የፈጣሪ እርዳታ አያስፈልገንም። በእውቀትና በጥበብ እንዲሁም በሳይንስና በቴክኖሎጂ እንፈተዋለን። ሌላ ምሁር ተቀብለው፣ ትልልቅ ዩኒቨርሲቲ የተማሩ ምሁራን በሀገራችን በውጭም አሉ። አብረን እየሰራን ነው። ሰላምን፣ አንድነትን፣ ብልጽግናን እናመጣለን። በእውቀት፣ በሳይንስ፣ በጥበብ፣ በምርምር እንጂ በሃይማኖት፣ በጸሎት ምንም የሚፈጠር ነገር የለም። ቤተ ክርስቲያን ብቻዋን ምንም ለውጥ አታምር አታመጣም። መጀመሪያ የራሷን ችግር ትፍታ። የተዋህዶ ቤተ ክርስቲያን ጊዜዋ አብቅቷል። አርጅታለች። ዳግም አትነሳም። ራሷም ያልቆመች ሀገርም አታቆምም። ራሷን ያልመራች ሀገርን፣ ዓለምን አትመራም። ተዋህዶ አርጅታለች። በኢትዮጵያ አሁን ያለው ችግር የሚፈተው በፖለቲካ ፓርቲና በምሁራኖቿ ብቻ ነው። ስለዚህ ይህ ጉዳይ እኛን አይመለከተንም ብለው ከነተከታዮቻቸው ጥለው ወጡ። ሌላ ምሁር ተብዬ ደግሞ ከረባቱን እየነካካ አሁን ባለንበት በ21ኛው ክፍለ ዘመን በኢትዮጵያ ንጉሥ ይመጣል ማለት ሞኝነት ነው። ድንቁርና ከስልጣኔ መራቅ ነው። እድገት፣ ለውጥ የሚመጣው በዲሞክራሲ ሥርዓት ብቻ ነው። ከዚህ በኋላ ንጉሥ፣ ትንሣኤ የሚባል የለም። ይህን ተረት ተረት ተውት፣ እንደ ተማረ ሰው አስቡ እንጂ ሲሉ አንድ ሰው ወደ ሕዝቡ በቁጣ እየጮኸ አንዴ አዳምጡኝ፣ ከተዋህዶ ከቤተ ክርስቲያን ጋር ምንም ኅብረት የለንም። አሁን የሚወራው ይህ ነው። እኛ ምን አገባን? የራሳችንን ጳጳስ ሹመናል። ያሰብነው ማሳካት እንጂ ይህ ጉዳይ አይመለከተንም። ሌላው እውነት ነው። የእኛ ብሔር ከጥንት ጀምሮ ኢትዮጵያዊም አይደለንም፣ መሆንም አንፈልግም። ተዋህዶን አናውቃትም። ከሰንደቅ ዓላማው ጋር ምንም ኅብረት የለንም። እነሱ ናቸው የቀየሩን። ከሰውንም ከምድሩም ጋር ኅብረት የለንም። እኛ አምላካችን ጥቁር ነው። ዛፍ ስር በባህር ውስጥ የሚኖር እንጂ እነሱ እንደሚሉት አይደለንም። መሆንም አንፈልግም በማለት እንደ ከብት እየተናዱ ተያይዘው ጥለው ወጡ። ሌሎችም እኛም ከኢትዮጵያ ጋር አንተባበርም፣ በቅርቡ ጳጳስ ሹመናል፣ እነሱ የሚሉትን ነው የምንሰማው የምንቀበለው፣ ሰንደቅ ዓላማም አንፈልግም። የራሳችን የክልላችን የብሔራችን አለን። ጦርም አለን፣ ወታደርም አለን። ገጥመን አሸንፈን እንደገና ስልጣን እንይዛለን።
نسها بلو نغير يلم اسكا مچرشان نوادقالن سلازي انيانم يي گوداي ايملكتنم بمالت گوبايون طلو وطو بزو سوچ گوبايون رگطو هدو پاپاساتون بقطا ود حزبو يتملكته انانت بصوان پاپاساچون ممهران بادباباي سيسدبو زم بلاچو تاعلاچو يا بلاچون يا تطاچون يا سلام منغستاچو ويطفال منغستو يغلبطال سيبال قوماچو تسمالاچو بزي گوداي مگلچان ستالن انيام ايملكتنم نيد نيد انو ليلوچ يمنغست پاپاسات منكوسات كهانات ممران حزبن استبابرو ايندو يزوت هدو ለህዝቡ በቀጥታ በቴሌቪዥን ሲያስተላልፉ የነበሩ ሚዲያዎች ጋዜጠኞችና የጸጥታ ሰዎች ንብረታቸውን እየሰበሰቡ ሄዱ ስርጭቱም ተቋረጠ ህዝቡ ተበታተነ በጸጥታ ተዋጠ ጸጥ ረጭ አለ ህዝቡን ደንስሳ እየተጫጫው በቁጣ በጥላቻ ተሞልቶ ወደመጣበት ተመለሰ ጥቂት ሰዎች ብቻ ቀሩ ጭንቀት حازن اكبابيون تقواتاترو يميابلا يمياتت عملاكاتشون اوكاوتم ساوكوتم تلاوت هيدو سدووت انواتتوت زاتوبت ستراتات يلت مقباتشون السولا يتسفى يميادر قولت عملاكن انفلقهم مالوت نفاسات مبرقو وكيانوسو يميتاززلتن عملاك ييتو بيهزب التاززم مالوت لهولم تسقلو عند ادرغو يداننن املاك ارس برس تلايايو كاغزابير منغستيلك زرنينتاچون بيهراچون يا عالم كنتون نغر مررو كقالو طام يتنسا سونت يميالملم نفس يمياسدست جيتان قاله مررن نسمهم مالوت ابراهام بامنت فلغو اندالاغنيو ييتوبيا حزب گني فيت لفيتاچو قبو نو تملوسو ياله ساياوقوت اياوقوتم طلاوت هيدو ديابيلوسن عالمن مرطو يبزو بزو كسماينا كمدر يكبرو ياسدستوت اسوم ياسدستاتچو ببزوبات هاجر يبزو بزو غريسا قوشاشا طماما ارم تولد تفطر ييتوبيا توادو اغلغايوچنا مئمنو اندسقلو تايهودوچ ونو كنسوم كفتاو تگينو የቀሩት ጥቂት ህዝቦች ካህናት መነኮሳት ቀና ብለው ማየት ፈርተው አንገታቸውን ደፍተው መሬት ላይ ወድቀው ማልቀስ ጀመሩ። ጌታም ጥለውት የሚሄዱትን ህዝብ ያየ አዘነ አለቀሰ። ልጆቹ ጥለውት እንደሄዱ አባት ባይኑ እየተከተላቸው ዝም አለ። የኢትዮጵያ ሰዎች የዮሴፍ ወንድሞች ዮሴፍን ተባብረው ወደ ጉድጓድ እንደጣሉት እነሱም ለጥፋት ተባበሩ። አይሁድ የድንግል ማርያም ስጋ ካልጋ አውርደው ለመቆራረጥ እንደተባበሩ እነሱም ተባበሩ። የኢትዮጵያ ሰዎች ክርስቶስን እንደሰቀሉ እንዳይሁዶች ተባበሩ። ዘረኝነትን፣ ጥላቻን፣ ጭካኔን፣ ጠባብነትን፣ ተዋሃዶን አረከሷት። ኢትዮጵያዊነትን ጠሏት። የኢትዮጵያ ሰዎች እንዳይሁዶችና እንደ ፈሪሳውያን ልባቸው ከፋ። ተማማ ሆነ ተወዳጁን አምላካቸውን ይሰቀል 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 ብለው ከህዝቡ ጋር እንዳመጹ ዛሬም ህዝቡ ከኢትዮጵያ አገልጋዮች ጋር ተባበሩ። የኤሊ ልጆች መቅደሱን እንዳቃለሉት እንዳረከሱት ዛሬም የኢትዮጵያውያን ጳጳሳት ካህናት መምህራን ምእመኑም አንዱ ነው አረከሷት። ኖህ በንስሐ ተመለሱ ብሎ የጮኸው ዛሬ በዚህ ዘመን ተወዳጁ አምላክ አዲስ ሆኖ ተገኝቶ ተናገረው። የኖህ ዘመን ሰዎች በኖህ እንዳላገጡ እንደተሳለቁ መመለስን ንስሐ መግባትን እንደጠሉ ዛሬም በዚህ ዘመን የኢትዮጵያ ሰዎች ወደ ቤተ ክርስቲያን መመለስን ወደ አምላካቸው መቅረብን ጠሉ። ጌታም እንዲህ አለ ይህ ህዝብ ለምን አብዝቶ ጠላኝ? ልባቸው ሸፍቷል፣ ዓለሙን ናፍቀዋል፣ ከንቱ ነገርን መርጠዋል። የመዳናቸው የረፍታቸው የሰላማቸው ነገርን አላወቁም። የመጣውን ፍርድ መከራ አልታያቸውም አለ።
من لادر قاتشو اسكما چسكا نزي غارا نوغا اللو عالا اما بيتا تشين ودى لجواك رب بلا لجي ودى جهوي انت اني كدوسانن يميود بانتا تسفى يميادرغو كأن فردهن يب مهرتهن تسفى يميادرغو عهون يميود دوهالو انتم تاوك اتشو هالك ان السمي سمو هال يامنو هال باكن يمياغل اقلو هالو باس اون باس الو تبارتو سوه يميت اتو سمهن يميت ارو هالو زاريم سلاح اگر اتشو سلاح امانو تاتشو يميموتو هالو بيت ابلو بيت قدامو اناتي اناتي ميلو نيالو تسفات شون انت لا يتعلو بزوالو باكن يمياغل اقلو هالو بس اون بس الو تبارتو سوه يميت اتو سمهن يميت ارو هالو زاريم سلاح اگر اتشو سلاح امانو تاتشو يميموتو هالو بيت ابلو اناتي اناتي ميلو نيالو تسفات شون انت لا يتعلو بزو لجوش هالو لجي بس الديتي وراتو تشتك أبلونين عانتان بولدوه قزي اجمن شامتو اللي لبسي على بسوه زاري مالو عانتان تسفادر قوي منورو عالو لجي يانتان كان يميت أبقو عالو اما برهان يالك أسج لجي لجي جيتاي يالك ستلم منو سماي مدروتان كتا كتا كسماي يالو كدوسان ملاك تودا مدر وردو بجيتا فيت ودكو مجر ساقدو يلمنو تجمر كدوسان كجنتم كتسورو باتم زرياون كبو يساقدو مماز انجمرو كهزمو مكاكيل عندكان تنبرككو يالك اسا اندهالة يمن نسارون يتناقرنون يادرقنون نانوك امنا عمارن سلاسمه تنكراتتن عصاددون كلونن بسمه بدستاتك ابلن سلاك الدوس سقا سلاك الدوس دم سلاف السسبت مقدسه كنفرد فراد اللنيالة عبزتو على الكسة عندو التاتو ده مريت تنبرككو مريت مريت يتملكته بدلنال عطفتنال ده چرنته مارن رارا لن عطتوان فيتهن عطازو ربن سلامن كالي قبها لنن سلامن تسفاي ستأنن تسفاي چنن چن عنتنه من الموقات كانت سينورا لمن سبسبكا لمن تسفى ستهن لمن زمالك سلبيته لمن زمالك لمن تسفى تسكرت أناله لمن سبسبكا إياله عليك أسه عندك الدوسابات بفي توركو هنين كهوت مزقبات فين بامد برهاني تعفكون سمي يسرز يبيته تألاتو تشندم سساتشو هزبن سبسب كفم مادرگاچو انت چرنخ مسگوننخ اني كهوت مزگب اطفاين بيت كبروان ملس هزبن عدن يالو علقزو كلهم قدوسانم اندزي هو ادرغو بزا يتسبسبو كله بگنباراچو تدفتو تلاقسو صاي برانوان قنسج مدرم تكزج نفاسات صطانو በሰማይ የሚበሩ በምድርም ያሉ እንስሳትና አራዊት ሁሉ ወደ መሬት ዝቃሉ መቤታችንም ልጄ እኛ እንዴ ተናገርን እንጂ ሁሉን ታውቃለህ ፍርድህ በጅ ነው ዛሬም አንተን ያመኑ ተስፋ ያደረጉ አሉ እንደ ቃልህ የሚሄዱ ተዛዘን የተጠበቁ ቤትህን የሚወዱ አሉ አንተም ቃል ገብተህላቸዋል ተስፋም ሰጣቸዋል الناسوم يتأبقوه نو لجي وداجي هوي يمتاو فرد مكارا الگبات شوم بزوش لجوش بعفات شو الدنيال عدنجين يلو نيال بلماري ملال لسالو توات ماتا بساعتاتو بكيدانو بكدراسو يميام سقنو اني هزبوش نات شو كانو ناسات ترلات شو كان فردهن فرد اللات شو لقصو النوايتا انبان نهازن باكا بابيو بزا ملايكتم يبرهن لبسات شون اولكهو انده سار اقروسر تنت افو يسماعتات يمنكوسات يسعاد كان يدن اقلان انده يمارقات شو مدر اسكت تكبدات شو درس ودام لاكات شو شوهو ماهارينخ مار
چرنخ چرنته ناورد فردهم فرد تصفای در رگو هزبو چهنادن بزو یبزو لمنا ودالفانا اومیگا دنگن ماریام لجا قربو گیتا موده هزبو ایت ملکت اندیهاله سلمن بلباچو اگزیابیهر یلم مالاچو سلمن تلو ایفردم تلالاچو لمن کمت او مکرا اندیت یادنن لال اندیت کزی زمن یاشاگ گرن لال رستو نال سنالک بیتی بکادیوچ ستو ورر زم ماله تلالاچو انه کالین امات فاملا قایدر لهم کلونم بگزیو مادر گنجی اندیت سب سب بیوتن اچوهالو اندیت بیتی نیالسو یالو داجو چه بادو اسکر روالو اونه تلالاچوهالو بگزیو بکنو ودفر دیوتال کلونم اندسر او کفلوالو کمکدسی بیتی ناس ادالو یم تاکلون تاکلالو یم نکلون نکلالو یو داجو چین لمن آتکبلکو انان تا بیتا کرستیان آگل گوچ اسکت اراچو درس بالا چو بطسنو گیزیو تک عربوال زم علال کواچهوم هلیم کنان تگارنی زم تایم لسرانو انان تایتو پیاز بوچ بالا چو بطسنو کالین آلاتفم اندیت ندنالن اتبالو هلو مادرگیم چل عملاک نینا اتمرمروی اندیو بکن تو اتجنگو بني بك علي امنو بني امنا ايوركم هيوتم تنسا امنيني لالا دناتشو عال سفسو قواتشوم لالا شاقراتشو قالين على سمواتشوم سالتراتشو المتاتشوم عدرقو يتبالاتشو تن عدرقو باريوچي عقلقيوچي عززواتشوون عدرقو سفلقاتشو لعقلقلو تتراتشو هالو جيتام تنش زم بلو هلو نیت ملکه تا اندی حالا چو کالی گبا ولا چون اتاو کم منه کالی گبا ولا چون اتاو کم مرمرا چون مات درسوم کامروا چون بلاینو یالا سبا چود فسوم دستا فسوم سلام ترلا برکت ستا چو هلو اونه تلا چو هلو کچ علما وده بران ساشا گرا چو یا سب کلا چون ساسا یا چو شی زمن الکسا چو አመስግናችሁ አመስግናችሁ አትጠግቡም ስሜን ጠርታችሁ ጠርታችሁ አትጠግቡም በቤቴ በመቅደሴ ተመላልሳችሁ ከባችሁ ምንም እድሜ ብሰጣችሁ አትጠግቡም ከደስታችሁ ብዛት የተነሳ ብታመሰግኑኝ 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 አትጠግቡም የምስጋና ለቅሶ ብቻ የደስታ ለቅሶ ብቻ ይሆናል አብዝታችሁ ወዳችሁኝ ወዳችሁኝ ላትጠግቡ ፍቅራችሁን የምትገልጹበት ለኔ ለቤቴ ለናቴ የምታደርጉት እስክታጡ ድረስ በደስታ ተሞላላችሁ ከደረሰባችሁ የሰጣዋችሁ ይበልጣል ዛሬ ልጆቼ ተጨነቃችሁ ሲል ህዝቡ በደስታ ማልቀስ መላቀስ ጀመሩ ሀዘኑ በደስታ ተቀየረ የሚሉት የሚናገሩት አጡ እንዲሁ ዝም ብለው ስሙን እየጠሩ አለቀሱ ጌታም እንዲህ አላቸው እንግዲህ ሊሆን ያለው ሁሉ ይሆናል ሁሉ ሊሆን ግድ ነው አትረበሹ የምታደርጉትን ታውቃላችሁ በባሮቼ ባገልጋዮቼ በኩል ተመራችኋልና ሁሌም ከናንተ ጋር ነኝ አላቸው እናቱ ድንግል ማርያም ልጅ ወዳጄ አምላኬ ተስፋዬ መጠጊያዬ ምርኩዜ አንተ ነህ አንተ የተመሰገንክ ምስጉን ነህ ፍርድህ ትክክል ነው ከባሪ አባትህ አብ የባህሪ ህይወት መንፈስ ቅዱስ ጋር የምትመሰገል ልጅ ወዳጄ አምላኬ ክብር ምስጋና ይድረስህ አለችው በሰማይ ያሉ መላእክት ቅዱሳንም በደስታ ፈነጠዙ አብዝተው አመሰገኑት ሱራፌልና ኪሩቤል ቅዱስ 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 ይያሉ በፊቱ ሰገዱ አራዊትና እንስሳት አዋፋትን በደስታ እንደምቦሳ ዘለሉ ፀሐይ ብርሃኗ ደመቀች ምድርም ተረጋጋች እግዚአብሔርንም አመሰገነች ጌታም ባረካቸው በታላቅ ምስጋና ወደ ሰማይ አረገ ክብር ለአብ ለወልድ ለመንፈስ ቅዱስ ይሁን ክብር ለእመቤታችን ለቅድስት ድንግል ማርያም ይሁን ክብር ለቅዱሳን መላእክት ይሁን
كبر لصادقان لسماعات يهون كبر لسوران اباتوچاچن يهون امين وسبحات لاغزيابهير ولولاديتو دنگل ولمسقلو كبور امين.